ሪማ ምን ፈልገ መጣ? አንድ አበሳጨኝ ሰው አለ። አንተን አበሳጭቶ ሪምባ ምን እንዳደርግለት ፈልጋለህ? በሰዎች ማል በድንገት የሚያስለቅሰው ከዛ በኋላ ደግሞ መልሰው የሚያስቀው ከዛ በድንገት ደግሞ ኩስትር መልሰው እንደገና ደግሞ ፈገግ ከዛ ደግሞ ይጮሃል። ኡይ ከዛ ደግሞ መሃል ላይ እንዲህ በደንብ አርጌ ድንገት ደግሞ ሆዱንም ይደበልበው እጣፍራ ለንጋ አድኖ የሚያላጋ ጣክፍሉን እዚህ ለለክላጋ ሪምባ ይሄንን ወስደ እሺ እጁን ይሄንን መዳፉን ቀባው። እንዴት አርጌ ነው ግን መቀባው? እንዴት ተቀባና ና እንደዚህ ወይኔ ከዝ ወይኔ ቀቡኝ ወይኔ ቀባው እንዴ ወይኔ ወይ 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 ውይ ጉዴ።